ይሄ ግንባታ ለአካባቢው ህብረተሰብ በጣም ጠቀሜታ አለው። ይሄን ግን በዘንድሮ አመት ጅምሩ አመታትን ያስቆጥሩም የተወሰኑ ጊዜዎችን ዘንድሮ ነው የወጣ ጠቀሜታ ብዙ እንዳለበትም ሌላ ቦታ ላይ ይሄን በጉብኝት አይተናል። ብዙ የተጠቀሙ ሰዎች እኛም እንደ ሞዴል እየሄድን በየሀገሩ እየተዘዋወርን አይተናል። ተጠቃሚው አካል በጣም በስፋት ተጠቃሚ ሆኗል። ለምን ሲባል ይሄ የምታዩት ማሳ አንድ ቀበሌ የሚያለው ስፋት ላይ ታይቷል። በጀኔሬተር ነው የሚጠቀመው። በጀኔሬተር ይጠቀማል። የናፍጣ ወጪ አለበት። ጀኔሬተር በኪራይ ነው የሌለው ሰው በኪራይ ነው የሚጠቀመው። በደቂቃ 60 ብር ነው የሚከፍል። ናፍጣ በተወደደበት አሁን 30 ብር አካባቢ ይገባ መሆኑ ሁሉም እናውቀዋለን። በዚያ ላይ በሰዓት 12 ሰዓት የሚያጠጣ ሰው ቢኖር 600 ብር ይከፍላል። የናፍጣም ይሄንን ብሎ 1000 ምናምን ብር ይወጣል ማለት ነው። ከዚህ በተረፈ ያን 1000 ብር ይወጣዋል ማለት አንድ ተክል ቢያንስ ጎመን ብንዘራ እስከ 10 ጊዜ እስከ 15 ጊዜ ይጠጣል። ድንች ብናደርግ እስከ 6 ጊዜ ይጠጣል። ቢያንስ በቃ እስከ 10 ጊዜ አብዛኞቹ አትክልቶች እስከ 10 ቀን ይጠጣሉ። እኒህ 10 ቀኖች አንዳንድ ሺህ ብር ሲቆጠር 10 ሺህ ብር ወጭ አዳን ማለት ነው። ሙሉ በሙሉ 10 ሺህ ብር ተቀምጦ ማግኘት ማለት ታሰበልነው ሰብ ውጭና ከትርፉጭ 10 ሺህ ብር ቤታችን አስቀረም ማለት ይሄ 10 ሺህ ብር ብዙ ግንባታ ወይም ደግሞ የቤት ጥቅም ይወለለናል። ብሎም ብዙ የቤተሰብም ወጭ ሸፈነልናል። እዚያ ላይ ቁልፍ ኖሮት ሲፈለግ እንዲከፈት በቁልፍ ሳይፈለግ በመግደሉ እንዲሄድ መሆን አለበት የሚል ሐሳብ ያለኝ እኔም ሌላውም ማለት ነው። እኛ ህብረተሰብ መቼም እንዳለው የተለያየ ዙሮ ስለሚያይ እኒህን የመስኮት የሚሆን ይመስለዋል። ሌላም ነገር የደርቆት መጋፊያ ሊያደርገው ይመስለዋል። ከዚህ ምክንያት ነው ያሎች እንዳይወጡ ጥንካሬ እንዲኖራቸው ማለት እፈልጋለሁ። ይህ ካናል የተሰማን ደስታ እኔም ቆፍረን አሁን በየወጡ ነበር እንገራችሁ ውሃውን በእኛ በጉልበታችን አድርገን ቆፍረን ውሃ ነው ወጥ ነው። ከዚያ ያው አልሆነም፣ ውሃ እየተጎረች ሄደች። ሞተር እያደረ ገባ። ሞተር የለም ነበር ሀገራችን፣ በሞተር ማልማት ጀመር። ከዚያ አሁን ይሄ ተቋራጭ ገባ። ባለፈው ያው ፌል አደረገ እንጂ አሁን ይሄ ተሰርቶ ሲጠናቀቅ እኔ ከፍተኛ ደስታን ይሰማል። ለምን ነው አለ ማዞሪያ፣ አንድ ሁለት ገመድ ተኩል የሚሆን ማዞሪያ አለ ውሃው ዳር እና ልጆችን ማሳድጌበታለሁ፣ ያውም በጉልበት እንኳን ካናል ተሰርቶ እና አሁን ያለ ደስታ ይሄ ካናል ተጠብቆ የወረዳውም ሆነ የበላይ አካል መጥቶ እየጎበኘ ህዝቡን እየመከረ ለልጅ ልጅ እንዲያል ፍላጎት አለ። ይሄ ካናል በእኔ አንደበት ያለውን ብር ያለውን ፈሰስ ያለውን የወረዳ በጀት ምን ያህል እንዳፈሰስ አውቀዋለሁ። ግን እኛ የመጠቀም አቅም ቢኖረ ህብረተሰቡ ነቅቶ ተደራጅቶ ቢጠብቀው ብዙ ልጅ የልጅ ልጅ ያድግበታል። ዛሬ ሀገራችን ምን ላይ እንዳለች አውቃለሁ። በኢኮኖሚ ሁኔታ፣ በማዳበሪያ ሁኔታ ያን መዘርዘር አስፈልግምና ወረዳው የሚመሰገን ነው። ሰብሮ ገብቶ ነው ከዚያ ተቋራጭ ጋር ብዙ ገንዘብ ያፈሰሰ በአስቸኳይ እና ሊደገፍ ሊመሰገን የሚገባ ወረዳ ነው። ግድቡም ልንጠብቀው ልንንከባከበው የሚገባ ነው። ግን አንድ ሳልገልጸው ማላልፈው ህብረተሰባችን ጆሮ ጠገብ ነው። መንቃት መደራጀት አለበት። ወረዳው መሰልቸት የለበት። እንኳን ወረዳው ከክልል ከበላይ አካል እየመጣ ህብረተሰብ መቀስቀስ አለበት። ስለዚህ ኃላፊነት እንዲሰማ እያንዳንዱ ካናል ነው ሱሪያ በጉብኝቱ ጎብኝቻለሁ። ካናሉ ከዚያ ያምራል እንጂ ያንስ ግን ህብረተሰቡ እዚያ ይነቃል እና ህብረተሰቡ ይንከባከበዋል። እንዳይን ብልን ነው የሚሆን። ይሄ ተሞክሮ በተለያየ ነገር አይቻለሁኝ። ጥሩ ነው። ይሄ አሰራሩም አሪፍ ነው። ገና አልጀመርነውም፣ አላለማንበትም። እያለማን ከዚያ ወጪ እያደረግን እየገነባ ነው የምንደደው። በአንድ ጊዜ ደግሞ ከፍተኛ ደረጃ ላይ ይደርስ። ይህ መስኖ ፕሮጀክት በመጀመሪያ በክልል ውሃ ቢሮ ውል ተወስዶ 2010 ላይ ነው ሐምሌ ነሐሴ መጀመሪያ አካባቢ ውል ወስደው ርክክብ አድርጎ ሌላ ተቋራጭ ቤት የቆየ ግንባታ ነው። ስለዚህ ይህን ግንባታ ተቋራጩ በተለያየ ምክንያት ውል የገባበት እንትን በጣም አስቸጋሪ ስለሆነበት ትርፋማ ስላልሆነ የሚያከስረው አቅጣጫ ስለሆነ የተለያዩ ነገሮችን ሚስተኮችን እየፈለገ ተቋራጩ ጥሎ ወጣ። ጥሎ ከወጣ በኋላ የሁለት ዓመት ያህል ወረዳው የተለያዩ ደብዳቤዎችን እየጻፈ አርሶ አደሩ መጠቀም ይፈልጋል፣ ፈቃደኛ ነው፣ ስራውን መጣችሁ መስራት አለባችሁ የሚል ነገር በተለያየ ነገር ቢጠይቅ ሊሳካ አልቻለም። ነገር ግን ሁለት ዓመት ተቋርጦ በዚህ በ2014 በጀት ዓመት በወረዳ አቅም መስራት አለባችሁ የሚል ነገር ከክልል በተሰጠን አቅጣጫ መሰረት ወረዳው ይህንን መስኖ ፕሮጀክት ተረክቦ ሰባተኛው ወር ላይ ውል ወስዶ የተቋራጩ የአማረ ካቡላይ ኮንስትራክሽን ይባላል ለሱ ውል ሰጠን። የሰባ ቀን የሰጠ ነው። እንግዲህ ይህ ግንባታ 120 ቀን የሚፈጅ ግንባታ ነው። ነገር ግን ተቋራጩም የተሻለ ቁመና ስለነበረው ጥሩ ልምድም ስለነበረው ለሱ
ለሰባ ቀን ውል ይዘን በዚያ መሰረት ይህን ግንባታ ከሰባተኛው ወር ላይ ጀምሮ ማክሲመም 75 ቀን የፈጀበት ይህን ለመስራት። ምክንያቱም ከዚህ በፊት እያንዳንዱ አርሶ አደር በየካቲት ጀምራችሁ ብትመጡ በዚህ በወንዙ ዳለዳር በርካታ የሆነ ሞተር ፓምፕ ነው ተጠምዶ የምታገኙት በየሳይቱ ማለት ነው። ስለዚህ የአርሶ አደር በሞተር ጥገና፣ በዘይት፣ በነዳጅ፣ በተለያየ ነገር ኪራይ ኢቭን ራሱ መግዛት የማይችሉ አርሶ አደሮች በኪራይ ራሱ በጣም እየተበዘበዙ ነበር። ስለዚህ እሱን ነገር ማስቀረት አለብን ተብሎ የግብርና እድገት ፕሮግራም ይህንን ፕሮጀክት በጥናቱ አካቶ እንዲገነባ ያደረገበት ትልቁ ዋናውና ትልቁ ነገር የእነሱን ወጪ መቀነስ ነው፣ የመጀመሪያ ቁጥር ነው። በመቀጠል ይህ ግንባታ ከተገነባ በኋላ ታዩታላችሁ፣ አሁን ይሄ ሁለተኛ ሰብል ተነስቷል። ይህ ጎመን፣ በቆሎ የምታዩት ሁለተኛ ሰብል ላይ የደረሰ ነው። ስለዚህ በአመት ቢያንስ ማክሲመም ሶስት ጊዜ ማምረት እንዳለባቸው፣ አሁን ይህ ሰውዬ ሌላ ሰብል አድርጎ መጠቀም ይችላል። ሁለተኛውን አንስቶ ጎመኑን ሽጧል። መጀመሪያ እንትን ድንች ነበር፣ ድንቹን አርሶ ሸጠ፣ ጎመን አደረገ፣ አሁንም አነሳ። ስለዚህ ቢያንስ አርሶ አደሩ ከአመት ሶስት ጊዜ አምርቶ መጠቀም አለበት እና ምርትና ምርታማነትን ደግሞ የተሻለ በማድረግ ኢኮኖሚካሊ አርሶ አደሩን ትልቅ ደረጃ መድረስ አለብን ብሎ ፕሮግራሙ የያዘው ትልቁ እቅድ ስለሆነ በዚህ መሰረት ይህን ግንባታ በመጀመሪያ በውሃ ቢሮ ተይዞሳል። 3 ኪሎ ሜትር ነበር በቀደም የተያዘ። ነገር ግን በዚህ በመጨረሻው በበጀቱ መጨረሻ አመት ነው የሰጡን ለኛ። እኛ 1.164 ኪሎ ሜትር የሚሆን ካናል ገንብተን ቢያንስ አርሶ አደሩን ከ95% በላይ ችግሩን እየቀረፍንለት ነው። በሚቀጥለው ደግሞ እንዳያችሁት ይሄኛውን ወደታች ኤክስቴንድ እናደርጋለን። ምክንያቱም ይቀሩት አሉ። እስከዚያው ድረስ ግን እስከሚሰራላቸው አንደኛ ዙር ላይ በአርዘን ወስደው እንዲያለሙት እናደርጋለን። ይህን 3 ኪሎ ሜትር ኮማንድ የሚሸፍን 128 ተጠቃሚዎች አሉት። እንደምታዩት ቦታው በጣም እንትን ነው፣ በጣም የሚመች ቦታ ነው። ሞዴል የሆነ ቦታ የትም ወረዳ ብትሄዱ እንደዚህ አይነት ቦታ አታገኙ። የሚያለማው ይሄ ካናል ለጊዜው እኛ የሰራ ነው። ይሄ 1.164 ኪሎ ሜትር የሚሆነው ካናል የሚያለማው 52 ሄክታር ብለን መያዝ ነው። ነገር ግን ኮማንድ ኤሪያው በሙሉ ይህ የሚያለማው 62 ሄክታር ነው። ኦልሞስት በሚቀጥለው ካናል ኤክስቴንሽን ስንጠይቅ 10 ሄክታር እንጨምራለን ማለት ነው። 10 ሄክታር ጨምረን ይህን የካናል ኤክስቴንሽን እናስቀጥለዋለን ማለት ነው። አርሶ አደሩ ይህን አይቶ በሚቀጥለው ያለው አርሶ አደር ደግሞ ከዚህ የተሻለ አቀባበል አድርጎልን የተሻለ ስራ እንድንሰራ በአጭር ቀን እንድንጨርስ ደግሞ ከዚህ ልምድ ወስደን የምናደርግበት እንትን ይኖራል ብዬ ነው የማስበው።